ሊኖረን ይችላል ስጋ ሊያሸንፈን ይችላል ብዙ ነው የግድ ሰው ሁሌ ጠንካራ ይሆናል ማለት አይደለም ደካማም ይሆናል ይደክማል በፊት ብርቱ የነበረው በኋላ ደግሞ ይደክማል ግን መድከምና መውደቅ መነሳትን የሚያስከትላል አያችሁ ከወደቀበት እንደገና ዞር ብሎ ጌታ በፍቅር ሲያየው መልሶ ምርር ብሎ አለቀሰ ንስሐ ገባ የተሰበረ ልብን የማይልቅ አምላክ ነው ከልብ ሆነ ንስሐ ስንገባ አልቅሰን እንባችን ስናፈስ ምንም አይነት በደልና ኃጢአት ውስጥ ብንሆን ምንም አይነት ድካም ውስጥም ብንወድቅ ከፈቃዱም ብንሸሽ ብዙ ስህተቶችን ብንሰራ እግዚአብሔር ይቅር ባይ አምላክ ነው እጅግ ይወደዋል ጴጥሮስን ግን እሱም ፈጣሪውን ይወዳል አለቀሰ አዎ ከባድ ሰዓት ነበር ኢየሱስን የሚያዙት ሰዎች ይዘብቱበትና ይደበድቡት ነበር ሸፍነውን ፊቱ ይመቱት ነበርና በጥፊ መታ ማን ነው ተናገር ይያሉ ይጠይቁት ነበር ሌላም ብዙ ነገር እየተሳደቡ በርሱ ላይ ይናገሩ ነበር በነጋም ጊዜ